የማዕከላዊ ኢትዮጵያ ክልል ፍትህ ቢሮ የህግ የበላይነት እንዲከበር፣ ሰላምና ጸጥታ እንዲሰፍን፣ ቀልጣፋ ፍትሃዊ ተደራሽና ተአማኒነት ያለው አገልግሎት ለመስጠት በበጀት ዓመቱ የተለያዩ ተግባራትን ሲያከናውን መቆየቱ ተገልጿል። በሙስና በአቅም ማነስ እንዲሁም በትውውቅና አሰራርን ባልተከተለ መልኩ ሲሰሩ በተገኙ አካላት ላይ ተጠያቂነትን የማስፈን እርምጃ መወሰዱን የማዕከላዊ ኢትዮጵያ ክልል ፍትህ ቢሮ ኃላፊ አቶ አክመል አህመድን ገልጸዋል። ህገ ወጥ የሆኑ በዲሲፕሊን የሚጠየቁ በአፈጻጸም ደካማ የሆኑ አካላት የሚጠየቁበት አግባብ እየተከተልን ያለ ነው እና አንዳንድ ዞኖችም ተግባራዊ ያደርጉናለች። በተለይ ፖሊስ አካባቢ በርካታ እርምጃዎች ተወስደዋል፣ ተገምግመዋል። ሁሉም በሚባል ደረጃ ወንጀል የፈጸሙ በሙስና የተጠረጠሩ በሙሉ ከስራቸው ገለል እንዲደረጉ ተደርጓል። በበጀት ዓመቱ የህግ የበላይነትን ለማስፈን ከፖሊስና ከአቃቢ ህጎች ጋር በተሰራ የቅንጅት ስራ ከፍተኛ መጠን ያለው የመንግስትና የህዝብ ሀብትን ማስመለስ መቻሉን የጉራጌ ዞን ፍትህ መምሪያ ኃላፊ አቶ ኤልያስ ሰብለጋና የሀላባ ዞን ፍትህ መምሪያ ኃላፊ አቶ አብዱቃድል ኢማም ሉላሶ ገልጸዋል። ወደ 33 ሚሊዮን ለማስመለስ አቅደን እስከ 35 ሚሊዮን ለመንግስት ገቢ እንዲሆን ያደረግንበት እንደዚህ በጥንካሬ የሚገለጽ ስራ ነው ማለት ነው። ሰብአዊ መብት አካባቢ አለ። የዜጎችን ሰብአዊ መብት ከማስከበር አካባቢ ጥሩ ስራ ሰረንበት። እሱ ብቻ አለ ሀላባ አካባቢ በተለይ ተደራጅተው የሚፈጸሙ ወንጀሎች፣ ሞተር ስርቆት፣ የተደራጁ ከባድ ውንብድና ወንጀሎች የሚፈጸሙበትን ይህንን ስርዓት ከማስያዝና አስተማሪ ቅጣት እንዲያገኙ ማድረግ ስራ የተሰራበት ነው። የተመዘበረ የህዝብ ሀብት ምምስና ወንጀል የፈጸሙ አካላትን ለህግ አቅርበን እስከ 4 ሚሊዮን በላይ ገንዘብ ያስመለስንበት አመት ነው። ማህበረሰቡን ከማህበረሰቡ በሚያጋጩ ማህበራዊ ሚዲያዎች ላይ ህጋዊ እርምጃ መወሰዱንም ነው የቢሮ ኃላፊ አቶ አክመል አህመድን የገለጹት። ሐሰተኛ ወሬ በመንዛት ጥላቻ፣ የተጠራ ነገርን በመፈረክ አንደኛውን ጎሳ ከአንዱ ለማጋጨት፣ ብሔርን ከብሔር ለማጋጨት እንደ ክልላችን የተጀመሩ ጅምር ነገሮች ነበሩና እንደዛ አይነት ወጣ ያሉ ህጉ ከሚፈቅደው በላይ ወጣ ያሉ ማህበራዊ ሚዲያዎችን በህግ አግባብ ተገቢው እርምጃ እንዲወሰድበት ተደርጓል። ክልሉ የሚገኙ የህግ ታራሚዎችን ሰብአዊ መብት ከማስከበር አንጻር ኮሚሽኑ የተለያዩ ተግባራትን ማከናወኑን የገለጹት ደግሞ የክልሉ ማረሚያ ኮሚሽን ምክትል ኮሚሽነር ኑሪ ሾሬ ናቸው። ታራሚዎች በማረሚያነት ላይ በርካታ ተግባሮችን ፈጽመናል። ከዚህ ጎን ለጎን ከምግብ አቅርቦት አካባቢ ያለውን የእጥረት ለመቅረፍም በምግብ ላይ ጥናት አቅርበን ለክልሉ ርዕሰ መስተዳደር አቅርበናል። ታራሚዎችን በቀለም ሙያ፣ በመደበኛ ትምህርት፣ በሙያ ስልጠና፣ በልማት ማሳተፍ እና ከምክርና ንቃተ ህግ ግንዛቤ ማስጨበጥ ስራዎችን አከናውነናል። ክልሉ በበጀት ዓመቱ ውጤታማ ተግባራት ቢከናወኑም የገጠሙ ተግዳሮቶችም ነበሩ። የመረጃዎች መጣረስ እንዲሁም በተወሰነ ዞኖች ምስክርና ተከሳሽ ባለመቅረብ የሚዘግቡ መዝገቦች ቀላል እንዳልሆኑ፣ ወደፊት እነዚህን ለማጥበብ ለመቀነስ ከሚመለከተው አካል በቅንጅት መስራት እንዳለብን ወስደናል። በጀት ዓመቱ የገጠሙ ተግዳሮቶችን ለመቅረፍ ማህበረሰቡን ያሳተፉ የተለያዩ ተግባራት እንደሚከናወኑም በመድረኩ ተገልጿል።